ሰላም ጤና ፍቅር ለእናንተ ለውድ ኢትዮጵያውያን ተመኘውላችሁ ሰላም ናችሁ ወይ እንዴ ናችሁ እኔ ደህና ነኝ እግዚአብሔር መስገን አዲስ አመት እንዴት ነው 2013 እንዴት ይዟችኋል እንግዲህ የመጀመሪያው ሳምንት ላይ ነው ያለነው የ2013 የመጀመሪያው ሳምንት ላይ ነው ያለ ነው። እንዴት ነው ድባቡ 2013 እንግዲህ ያማረ የደመቀ ጥሩ ነገር የምናይበት የምንሰማበት ያደርግላችሁ እንግዲህ ለቤቴ ለቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እጠይቃለሁ ዛሬ እንግዲህ በምስሉ ላይ እንደምታዩቸው ሁለት ጥንዶች የሚያምሩ ጥንዶች ሼፍ ዮሐንስ እና ሞዴል ሄርመን ልዑል እንግዲህ ላለፉት ላልተወሰነ አመቶች አመታቶች አሪፍ የፍቅር ጊዜ አሳልፈው ነበረ እንግዲህ በሶሻል ሚዲያ ላይ እንደምናያቸው የሚገርሙ ጥንዶች ናቸው በተለይ ሄርመን እንግዲህ የምትታወቀው ባለባበሷ ወጣ ባለ ስታይሏ ወጣ ባለባበሷ ነው ብዙ ጊዜ እንግዲህ ይህንን አለባበሷን ብዙ ኢትዮጵያውያን አይወዱላትም በጣም ከኛ ከኢትዮጵያውያን ባህላችን ወጣ ያለ ነው የሚል ሀሳብ አስተያየት አይቻለው እንዲሁም ብዙ ኢንስታግራም ላይም ሀበሻ ሜሞችም ብዙ ነገር ሰርተውባታል በጣም ራቁት የሆነ ፎቶ ነው የምትነሳው አለባበሷም ስታይሏም ወጣ ያለ ለየት ያለች ናት እንግዲህ ሞዴል እስከሆነች ድረስ እንግዲህ ለ ስራዎቿ እና የሚመቻትን አይነት አለባበስ ነው የምትለብሰው እንግዲህ የራሷ ምርጫ ነው በእርግጥ ይህ አለባበስ ከኢትዮጵያውያን ጋር አብሮ የማይሄድ ቢሆንም እንግዲህ የእሷ ምርጫ እስከሆነ ድረስ ምንም ማድረግ አይቻልም ዛሬ እንግዲህ ከሼፍ ዮሐንስ ጋር እንደተለያዩ በኢንስታግራም ፔጃቸው ላይ ይፋ አድርገዋል ከዚህ በኋላም እንግዲህ ኖርማል ጓደኝነታቸው እንደሚቀጥል ይፋ አድርገዋል ከዚህ በፊት እንግዲህ ሼፍ ዮሐንስ ለሞዴል ሄርመን ሚያምር ፈረስ ለበርዝደይ ስጦታ ሰጥቷት ነበረ እንግዲህ ለልደቷ ሰርፕራይዝ አድርጓት ነበረ ፈረስ የሚያምር ፈረስ እንግዲህ ዛሬ ደግሞ የመለያየታቸውን ዜና ሰምተናል ያሳዝናል እንግዲህ በአዲስ አመት አንድነትን ፍቅርን ሰላምን በሚሰበክበት በዚህ በአዲስ አመት መጀመሪያ ላይ እነሱ እንግዲህ መለያየታቸውን ይፋ አድርገዋል ምንም ማድረግ አይቻልም እንግዲህ እግዚአብሔር ያጣምራል ደግሞም ደግሞ አለመግባባት ሲፈጠር ደግሞ ያው እንግዲህ መለያየት ያለ ነው ከዚህ በኋላ ተመልሰው ታርቀው እንደ ድሯቸው ይሆኑ ይሆን ወይም ይቀሩ ይሆን ይህንን እንግዲህ ፈጣሪ ነው የሚያውቀው እኔ ግን በበኩሌ አብረው እንዲኖሩ ምኞቴ ነው ያሳዝናል ሰው ሲለያይ እውነት ያሳዝናል ግን እንግዲህ ተለያይተዋል ምንም ማድረግ አይቻልም እንግዲህ እናም መለያየታቸውን በማስመልከት አንዳንድ ኮሜታተሮች በጣም የሚያዝናኑ ኮመንቶችን ሰጥተዋል እንግዲህ ካለባበሷ እንደነገርኳችሁ ቅድም ባለባበሷ ኢትዮጵያውያን ጥሩ አመለካከት የላቸውም እንግዲህ አንዳንድ ኮመንቶችን እያየው ነበረ በጣም ዘና ያደረጉኝን ኮመንቶች ወደ እናንተ ላድርሳችሁ አንዷ እንዲህ ትላለች የዘንድሮ አርቲስቶች ጸጉራቸው አርቲፊሻል ጥፍራቸው አርቲፊሻል ውበታቸው አርቲፊሻል ህይወታቸው አርቲፊሻል ውሸት ብቻ ትላለች እንግዲህ ብዙ ጊዜ አርቲስቶች ተለያዩ ተጋቡ ስንል ተለያዩ ተፋቀሩ ስንል ደግሞ አሁንም ተለያዩ ሚል ዜና እየሰማን ተቸግረናል እንግዲህ ከዛ አንጻር ነው በጣም የሚገርሙ ኮመንቶች ተጽፈዋል አየ አንዷ ደግሞ አያያዙም አያምርም ነበር ለቀቃት ግልግል እኔ ካሜራ ማኗ ነበር የሚመስለኝ ብላለች እንግዲህ እኛ ሸቃሎች ለኮሜንት በጣም አንደኞች ነ ስለዚህ እኔ ዘና ብዬበት አለው በኮመንቶቹ ራሱ አቁላልቶ የሰራትን ሚስቱን ሳይከልሳት ፈታት ነው የምትሉ ቱ ቱ ቱ ቱ ብላለች አንድኛዋ እንግዲህ ወሬ አይደለ ወሬ ወሬ ትወራለህ ነው የሚባለው ስለዚህ እንግዲህ አንድኛው ወንድማችን ደግሞ እድል ልሞክር እንዴ እስኪ ምክር ስጡኝ ለመጪው ልደቷ በዚህ ውሻ ሰርፕራይዝ ላድርጋት ይላል እንግዲህ የውሻ ፎቶ ፖስት አድርጓል እንግዲህ እሱ ሼፍ ዮሀንስ ፈረስ ገዝቶ ሰርፕራይዝ አድርጓት ነበር ይህ ወንድማችን ደግሞ ውሻ የምትወድ ከሆነ በውሻ ሰርፕራይዝ ላድርጋት ወይ ድሌ ልሞክረው እያለ ነው ዘና እንግዲህ አንዷ እህታችን ደግሞ እነሱስ የራሳቸው ጉዳይ እኔ ያሳሰበኝ ፈረሱ ነው ፈረሱን ለመግዛት ያወጣው ወጪ በጣም ያሳስበኛል ብላለች እንግዲህ የብሩ ጉዳይ በጣም አሳስቦታል የእነሱ መለያየት አያሳስበኝም ብላለች አይ ጉድ እኮ ነው ምን ነው ጨዋ በዛባት ይሆን ወይስ አሳነሰባት እንኳን ትዳሯ እሷም አላማረችም ነበረ እንኳን ተገላገሉ ብሏል እንግዲህ እኔ ኮመንቶችን ብቻ ነው እያነበብኩ ያለሁት የጨመርኩም የቀነስኩትም ነገር የለም በጣም የሚገራርሙ ኮመንቶች አሉ አንደኛው ደግሞ እንዲህ ይላል ፍርፍርና ሴት ልጅ ሸፈን ካላሉ አይጣፍጡም ምን ግን ምን ቅርቅር አለች ብሏል እንግዲህ ምን ቅርቅር አለች እያለ ነው በጣም የሚያሳዝን ነው ደግሞ ኮመንቶቹ ዘና ያደርጋሉ እንግዲህ መጀመሪያ እህል ውሃው ከኔ ጋር ነበር ለነገሩ ከኔም ሽንኩርቱን ቢልጥ ይሻለዋል በነገራችን ላይ ፈረሱ እንዴት ሆነ ብላለች እንግዲህ ብዙዎቹ የፈረሱ ጉዳይን ያሳሰባቸው የነሱ መለያየት እንግዲህ ምንም አልታያቸውም ልበል ለማንኛውም በጣም የሚገርም ነው የእውነት ያው መለያየታቸው ያሳዝናል እንግዲህ ምንም ማድረግ አይቻልም እና ለማንኛውም እንግዲህ ለዛሬ የነበረኝ ዝግጅት ይሄን ይመስል ነበረ እንግዲህ ብዙ ኮመንቶች ናው ያሉት እኔ በጣም ዘና ብዬበታለሁ እንግዲህ ለነበረን ቆይታ ከልብ አመሰግናለሁ ቻናሌን ግን ሰብስክራይብ ማድረግ አይርሱ አይከፈልበት ምን አለበት በአዲስ አመት እንግዲህ መልካም ነገሮችን በማድረግ መልካም እንሁን ለማንኛውም በሌላ ፕሮግራም እስከምንገናኝ በሌላ ወሬ እስከምንገናኝ ድረስ መልካም ቆይታ ይሆነላችሁ መጪው ዘመን የአንድነት የፍቅር የሰላም የአብሮነት እንዲያደርግልን ከወዲሁ ተመኘውላችሁ መልካም ቆይታ የሆንላችሁ ባይባይ